ከዛ ምን ይሆናል መሰላችሁ? እንደዚህ በመታሽበት ሰዓት ላይ ይሄ ማከሌ አናቴ ላይ ትንሽ እንትን ይሏል ማለት ነው። ሻምፖ ያጠዋል። ሻምፖ አንድ ጊዜ ብቻ ነው የምመታው እንዳልኳችሁ ማለት ነው። በፓርቲሽን በፓርቲሽን ከፍዬ እናንተ ግን ጸጉራችሁ ብዛት ካለው ከኔ ወይ ደግሞ ከኔ ብዛት ያነሰም ከሆነ ሻምፖ እንደዚህ እንደኔ ሳይሆን ትንሽ ቀነስ ቀነስ እያደረጋችሁ አድርጉት። ይኸው ስርስሩን ለጸጉራችን እድገትም በጣም ቆንጆ ነው። እንደዚህ አይነት አስተካከል ማለት ነው። እንደዚህ አድርጌ ታጠዋለሁ ማለት ነው። ከዛስ ምን አደርጋለሁ? ስርስሩን ለምን ትናንትና እንዳያችሁት ዘይት አድርጌበታለሁ እና ኮኮናት ዘይቱን እንደዚህ አይነት መልኩ አስለቅቋለሁ ማለት ነው። ያው የሀገር ልጆች እንደምትመለከቱት እንደዚህ ሆኗል። ሻምፖ አረፋ አለ ወይ ለምትሉኝ፣ ብዙም አረፋነት የለውም፣ ብዙ አረፋ የለውም፣ ግን ቆንጆ ነው። በደንብ አርጎ ያሰራል ብዬ አስባለሁ። እንደተመለከታችሁኝ አንድ ጊዜ ቻ ነው ሻምፖ የመታሁትኝ። አሁን ምን አደርጋለሁ መሰላችሁ ሀገር ልጆች፣ ተመልሼ ወደ እንትን ሄዳለሁ ማለት ነው፣ ወደ ማስኩ፣ ወደ ኮንዲሽነር። እንደ ኮንዲሽነር እንደ ዲፕ ማስክ እና እንደ ሊቪንግ ኮንዲሽነር ወደምንጠቀምበት ወደ ትልቁ ማስክ ይሄዳለሁ ማለት ነው። እንድቅድም እንዳሳየኋችሁ ፀጉሬን እንደዚህ አድርጌ አራት ቦታ ከፍለዋለሁ። ፀጉራችን በምንታጠብበት ጊዜ እንስጥ ለራሳችን ማለት ነው። ጊዜ እንስጥና ይሁት ፀጉራችሁታል እንትን ያለው ፀጉር ስልክ ያለው ትናንትና ሲበተር ያልወጣው ፀጉር አሁን ወጣል ማለት ነው። ተመለከቱት ማለት ነው። እና እንደዚህ አድርጌ ጠቅልዬ እዚህ ጋር እመጣዋለሁ ማለት ነው። አሁን እንደምትመለከቱት ሀገር ልጆች በዋተር ይቀሉ ማለት ነው። እና አሁን ወደ ምን ሄዳለሁ መሰላችሁ? ወደዚህ ነው ሄዳለሁ ማለት ነው። ወደ ሉሪያ ኤልቪ ፉል ሪዚስታንት እስከምሞክር በጣም ቸኩ ያለውኝ ማለት ነው፣ እስከምሞክር ድረስ ማለት ነው። እና በስመ አብ ቡል ደግሞ ያስቀሳለ መካ ይህን ይመስላል። ንግስቱ እንደምትመለከቱት ዋው፣ ወፍራም ነው፣ በጣም ቲክ ነው፣ ወፍራም ነው። እንግዲህ ከእናንተ ጋር ነው የምሞክረው ማለት ነው። ይህንን ሻምፖ ባይ ዘ ወይ ይሄንን ከለርን ሻምፖውንም ኮንዲሽነሩንም ዲፕ ማስኩንም ሞክሬው አላውቅም። ዛሬ ገና በእናንተ ጥያቄ መሰረት ነው የሞከረው ማለት ነው። ስኪል አድርግበት በስማ ስኩርሰ ወይ ለባዘ ወይ ነዘረት አዲስ ነገር መጀመር ሞከር እፈራለሁ። ብዙ አልደግም እኔ የሆነ አሰጋግጬ ምናምን ምናምን ነው እንጂ ለመጀመሪያ ጊዜ በራሴ ከፍቼ ጀስት ስሞክር በእናንተ ማለት ነው፣ በእናንተ ኃላፊነት ማለት ነው ይህንን የምጠቀመው ማለት ነው። እንግዲህ ኃላፊነቱ በእናንተ ነው። ባለፈው እንደ እንትን ማለት ነው እንደዚህ እንደ አንድ ነገር እንደዚህ ሞክርልኝ ብላችሁ ባለፈው ሞክሬላችሁ ነበር እና ግን መጨረሻው ጥሩ አልሆነም ማለት ነው። እንደ ያው ብቻ ስሙን ረሳሁት ስላቆምኩት ነገር እየው ማለት ነው። እና እንዴት ነው ለምትሉኝ ሲታይ ቆንጆ ይመስላል። ሀገር ልጆች እጄ ላይ ቆንጆ ጥሩ ይመስላል። እስኪ ዳይሬክት ወደ ማበጠሪያ አልሄድበት ትንሽ ቀብቼ ላቆየው። ለምን እኔ ፀጉር እንደዚህ በምታጠብበት ሳለ ትንሽ ድራይ ሆኖ ከቆየ ፀጉሬ ይነቃቀልብኛል። እና እስኪ ወይም በሞክረው ስ ምን ይሆናል ወደ ማበጠሪያ ልሄድ ማለት ነው። እስኪ ጥሩ ይመስላል ሲታይ። አይ ጥሩ ይመስላል። እናንተ አይ ደህና ነው። ምን ማበጠሪያ ላይ አልያዘም እንደምታውቅ ማለት ነው። ትናንት ነው ፀጉሬ ነው ከአንድ ላይ አሰባስቤ ያሳያቸዋለሁ በኋላ ምን ያህል ስታጠብ እንደወጣው ማለት ነው። እንደ ማስክም ስለሚል እንደ ዲፕ ማስክም ስለሚል እንደ ኮንዲሽነርም ስለሚል አይ ቆንጆ ነው። እናንተ ለቀቀው ፀጉሬ ነው ታውትን። አይ ጥሩ ነው። ከዛ ቀጥታ ወደ ሄዳለ ወደዚህ ነው ፀጉር ማበጠሪያ ይላሉ ማለት ወደ ሀገራችን ማበጠሪያ። አይ ቆንጆ ነው። እኔ ፀጉር ብዙ ጊዜ ከስር ያስቸግራል። አስታማችሁ ነው የምታበጥሩ ማለት ነው። ይኸው ቆንጆ ነው። እንደፈራሁት አይደለም። ደስ ይላል። በጣም እንደፈራሁት አይደለም። በጣም ጥሩ ነው ይመስላል። ማበጠሪያ ላይ እንግዲህ ማበጠሪያ ላይ ሲገባ ፀጉራችን ላይ ሲታይ ነው እንግዲህ ፊኒሽንጉን እያስታውቀው ማለት ነው። ለማንኛውም
ቀርቾ ልጨርሳውልና ፊኒሺንግ ሊና በነጋቹ ይሻላል ማለት ነው። ከከተ አራይን ይጠብቁ አራይ ይሄን ይጠብቁ መቶቻችሁ ጠብቁ ሻለለም ቢግኖም ትሉ ይታው እንደዚህ ነው እንግዲህ አታበደሩ እንትም ይሰዎች እንግዲህ ሰብሰብ ብለና ቪዲዮ ይዘው ሲበተሪ ይጠብቁ እሉት ይመስላል ትንሽ ነው ጣ ብዙ አልጣው ስለዚህ ትንሽ ጀምርበትና ማለት ነው በዚህ መፈጠራ ነው ጀምር ጸጉራችንን በመልታተበሳለን በቶሎ ብለን ወደ ትንሽ ለኢትዮጵያ ራሱ አሁን ጸጉር ቤት ለምሰሩ ልጆች ምን ማለት ፈልጋለሁ መሰላችሁ እኛ ጸጉር ቤት በምንሰራበት ሰዓት ዳይሬክት ወደ እንትን ነው የምትሄዱት ወደ ብሩሽ ነው የምትሄዱት ውሃ ላይ ያለ ራሱ እነዚህ ኮንዲሽነር አድርጋችሁ በዚህ አስታማችሁ አበጥሩት እንደኔ አይነት ጸጉር ያለው ሰው አሁን ማለፈው ጸጉር ይነበላሸብኝ ጸጉር ቤት ስሙን መለስ አልፈልግም ግን እዛ ቤት አሉት ልጆች ጸጉር ቤቱ በጣም ትልቅ ጸጉር ቤት ነው። በጣም ታዋቂ ጸጉር ቤት ነው። አዲስ አበባ ላይ አሉ ከሚባሉ ጸጉር ቤቶች ነው ማለት ነው። ግን ሰራተኞቹ ግን ሪስፔክት የላቸውም። በዛ ላይ ደግሞ ጸጉር አይመስላቸውም። አያችሁ እዚህ ጋር የምትከታተሉኝ ከሆነ እኔ በቤቴ ራሴ በራሴ ጸጉሬን ሳበጥር እንደዚህ አድርጌ አፍታትቼ አስታምሜ ነው የማበጥረው። እናንተ ግን እኔ ያንን ጸጉሬን በጥቂት ደቂቃ ትዕግስት ማጣት ሙሉ ጸጉሬን አሳጣችሁኝ ማለት ነው። ግን አሁን እንደምታዩት ጸጉሬ ተመለሰ። እግዚአብሔር ተመሰገነ ይሁን። እንደዚህ አድርጌ ነው መጀመሪያ የፈጀውን ሰዓት ሲፍች እኔ ባዛዊ ጸጉሬን በምታጠርበት ሰዓት ላይ ሻወር ቤት በምገባበት ሰዓት ላይ ሰዓት መድቤ ነው የምገባው። ሁለት ሰዓት ወይ ሶስት ሰዓት ግድ ነው ጸጉሬ ሳጠር ማለት ነው። አለማጋነን ሁለት ሰዓት ሶስት ሰዓት ግድ ነው። ከነ ሹሩባዬ ከነ ምኔ ሹሩባውን አሁን ከዚህ ስወጣ እሰራላችኋለሁ ቪዲዮ ሹሩባ እሰራለሁ ማለት ነው። እና ከነ ሹሩባዬ ከነ ምናምኔ ሶስት ሰዓት ግድ ነው ተጸጉሬ ማለት ነው። እና ያው እንደዚህ አድርጌ ነው እያቸው ወደ ውስጥ የሚሄደው ማለት ነው። እናንተ ግን ዳይሬክት ከስር ባይተው ጸጉሬ በጣም እያደገ ነው ብቻው በጣም ወራታም ጸጉር እና ብዙ ጸጉር የሚያሰራ ጸጉር እየወጣ ነው ማለት ነው። ከፍ ልበልላችሁ እንደዚያ ክሏል ላችኋል ጸጉሬ እና ሲበጠር እንደዚህ ይመስላል። ሙሉን አበጥሬ አሳያችኋለሁ ማለት ነው። እንዴት ይሄንን ስንት ደቂቃ ታቆያለች ለምትሉኝ ከሰላሳ ደቂቃ በኋላ ተመልሼ እመጣለሁ። ለምንድን እንደዚህ አበጥሬ ጀስት ካስክ ገባበታለሁ ወይ ደግሞ ከሰላሳ ደቂቃ ዝም ብዬ ፌስታል ደርቤበት አቆየውና ተመልሼ እመጣለሁ ማለት ነው። እንድታጠቡ ስል አሳያችኋለሁ ይህንን ይመስላል እና ሪዛልቱን በኋላ እነግራችኋለሁ። ያገር ልጆች እንግዲህ እንደምትመለከቱት ቆይቼበታለሁ እንግዲህ አንድ 30 ደቂቃ ቆይቼበታለሁ። ወጥቻለሁ ከባዝ እንግዲህ ጀው ጎንበስ ብዬ ታጥቤ አሳያችኋለሁ ማለት ነው። ተለቅቄ ማለት ነው። ሪዛልቱን አንድ ላይ ሆነን እናየዋለን ማለት ነው። ይሄንን ይመስላል። ምን ይላል መሰላችሁ ያገር ልጆች፣ እዚህ እቃው ላይ ስታነቡት ጸጉራችን ላይ መተው ያለብን ለአምስት ደቂቃ ተቀብተ ነው፣ ከዛ በኋላ ማውጣት ነው ያለብን ማለት ነው። እና ብዙ አይነት እንደዚህ አይነት ማስኮች አምስት ደቂቃ ነው የሚሉት። እኔ ራሴን ወቅዬ እንደዚህ አይነት ነገሮች በምጠቀምበት ሰዓት ላይ የኔ ወፍራም ጸጉር ስለሆነ በዛ ላይ ብቁ መስላለሁ። በደንብ አድርጎ ጥጥት እንዲያደርግልኝ እኔ ከሰላሳ ደቂቃ በላይ አስቀምጠዋለሁ። በዛ ላይ ደግሞ ስቲም አስገባዋለሁ ወይ ደግሞ አሁን እንዳደረግኩት በፌስታል ለብሼበት ለሰላሳ ደቂቃ አቆያለሁ ማለት ነው። ፌስታልና እንትን ለብሼበት ማለት ነው። ፌስታልና ሻሽ አድርግበትና 30 ደቂቃ ቆይቼው ከዛ በኋላ እንጠጣው ማለት ነው። አሁን የተጠቀምኩት 30 ደቂቃ ቆይቼው ፌስታልና ሻሽ ለብሼበት ማለት ነው፣ የቆየሁበት ማለት ነው። እና እንደዛ ነው የማደርገው ማለት ነው። ተመልሼ እመጣለሁ በውሃ ተለቅልቄው ምን አይነት ሪዛልት እንዳለው አሳያችኋለሁ ማለት ነው። ቴንክ ዩ። ያው የሀገር ልጆች እንግዲህ እንደምትመለከቱት ፀጉሬ በዚህ አይነት መልኩ ተጠናቋል ማለት ነው። በፎጣ አይደለም ፀጉሬ የምዳረቀው እኔ በእንደዚህ አይነት ነገር ነው የምዳረቀው። በኮተን ነገር ነው፣ ፎጣ አይደለም ኮተን ነው ማለት ነው። እና በዚህ ነው የማዳረቀው። ይኸውና ፀጉሬ ፊኒሽንጉ እንደዚህ ሆኗል ማለት ነው። ምን እዚህ ጋር ሆነች? እንደዚህ ሆኗል ማለት ነው። እና ይኸው አልቋል ማለት ነው። ምን አደርጋለሁ መሰላችሁ ዛሬ እንግዲህ ጀስት ዝም ብዬ ነው የማውለው ድራይ እንዳይሆንብኝ እንዳደርቅብኝ ምን አደርጋለሁ። እዚህ ጋር ሄርፉድ አለኝ። ይሄ ሄርፉድን ታውቁታላችሁ ብዙዎቻችሁ እያስባለሁ። ጀስት ጭቃ ቅባት አደርግና ምን አደርጋለሁ መሰላችሁ ቶሎ ስለምለቅ የሚጸጉር እንደዚህ አድርጌ ቀባለሁ። ጭቃ ቅባት እስከ
ከቻት ድረስ ከባለው ብዙ ጊዜ እንደዚህ ነው የምጠቀመው ዘሬ ነው የምጠቀመው ማለት ነው ሁሉ ጊዜ ጸጉሬን ስታጠብ ጀስት ከጭቃቅባት ብቻ ቀብቼው አላበዛበትም ብዙ አይነት ቅባቶች ነው የምጠቀመው እንደዚህ አድርጌ ጫፉንም በቃ ከኢትዮጵያ ከመጣሁ ጀምሬ ይሄንን ሄድ ዚ ጤነኛ የጸጉር አስተጣጠሩ ደግሞ የጸጉር አያያዝን ዘዴ ስለተጠቀምኩ ነው ጸጉሬ እንደምታዩት በስድስት ወር ውስጥ ጥሩ ለውጥ ያመጣው ማለት ነው እሽም ነው የሚባለው ድሮ በልጅነታችን እንደምንሰራው ሽሩባ ማለት ነው እሽም ይሰራል ማለት ነው ተደርጎ እንግዲህ ነገ ደግሞ እንዴት አድርጌ በደንብ አድርጌ ከርል እንዴት አድርጌ እንደማደርገው ደግሞ ለምትቀጣውን ቪዲዮ ደግሞ እሰራላችኋለሁ ማለት ነው ስለተከታተላችሁኝ ከልቤ አመሰግናለሁ። ያው